بزوله مالتر ستوتوي نايدا لاندي شلو تا تمرين كورجي مارلا اي تاغلوتم اندي تادلوتا كاني غاسا فاتا كازل لبيت سبو جوجوچون بفيستار جوجوچون بفيستار. ሰላም ሰላም ውድ ኪራክሽን ቤተሰብ ተከታዮች እንዴት ናችሁ? ዛሬም ባበደ ቪዲዮ ተመልሰን መጥተናል። ዛሬ ደግሞ ኮሜንት ላይ አብዛኞቻችሁ እንደጠየቃችሁኝ ልጅ ኤቢ የፍጥነት ውድድር በብዛት ጠይቃችሁኛል እና ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ ማድረግ ቻናሉን ያበረታቱ። ሌትስ ጎ ሌትስ ጎ ኦኬ ከኔ ጋር ሰፋጣ ከያዘ ለቤተሰቦቹ እጆቹን በፌስታል አስተዋወለ ለጄቢ ቁት እናገር ወኔ በቃ ግጥማ በጣም ነው የሚመች ይሁን ትንሽ ወሬ ትደበቃል ኮምን ያመጣል ይሄ ኮምን ያመጣል ምሎይልኝም ጀለሴ ረበሰማ ለክስላሴ ስተኛ የተኛል ብረቴ ብረቴ ለአንተ ፊት ራሴ ኦኬ የምሎይልኝም ጀለሴ እኔም ማምኖ ባንድ አምላክ ስላሴ ስተኛ የተኛል ብረቴ አንተ ፊት ራሴ ምና ግጥሙ ያበደ ነው በጣም ያበደ ነው ማለት ይቺ የሰሩባት ኢፌክት ራሱ ይሄ ቴክስቱን የጻፉበት ላይሬክሱን የጻፉበት መንገድ ምናም በጣም ተመችቶኛል እሱ ሳስበው የፍጥነት ውድድር ነው ሬሱና የፍጥነት ውድድር አለብኝ ያለው ከራሱ ጋር ነው። ሲሪየስሊ ስኬት ላይ ለመድረስ አሪፍ ወቀዋለው ከሰው ጋር ለመስማማስል አውቃለው ሚሉ ሰዎችን ለመስማት ብቻ መስላለው ጅል ዘጠኛዋን ጭኔላ ርቄ ጭምብል በዛ ላይ ሁዲ ለብሼ በፀሐይ ውጪ ሳገኘው ልክ እንደ ማራቶን መኪና ሮጥቷለው እያልኩ ሜሪኬ ልክ እንደ ማራቶን አሯሩጧለው እቺ 80000 ምን ሆነ እንትን አላት የሆነ ትርጉም አለው መሰለኝና ከደረው ጀምሮ አልበሙ ላይ ምናምንም 80000 ምናምን የሚላል በማለው መሰለኝና እስቲ ትርጉሙን መጣቁ ከሆነ ኮሜንት ላይ አስቀምጡልኝ። አንሶሽን ያማራም ደጋገምኩኩ ምንድነው ልጅ እንዴ እንደደና ነገር አይ ከባድ ነው እዚህ ጋር የተጠቀመው ግጥም በጣም ከባድ ነው ጥሩነቱ ልጁ ግጥም ሲጠቀም ሳያስጠጣ ነው የሚጠቀመው እንደዚህ ቃል ቢያንስ እንደ ሊል ቡራ አይደለም ይሆናል አትንሽ እንትን ያረጋዋል ለዛሬ ነበርን ቪዲዮ እንግዲህ ይሄን ይመስላል ዘና ፈታ እንደላችሁ ተስፋ አደርጋለሁ ወደ ሬቲንጉ ስንሄድ ተመችቶኛል ያው ቀለል ያለ ቪዲዮ ነው ግጥሙ አሪፍ ነው አንድ ቦታዎች ላይ ትንሽ ጠንከር ያለ ነገር ቢኖረው
hard. عارف نجارنا فلوم ياو تمج تونيال ليجو تالنترنا أنا وده بيتوم سمتا بيتو عارفنا دريلنا ببزات ميتكم ونعرف بيتنا تمج تونيال أنا لازي فيديو انجري كاسر سمنا تبزات إيسات اتشوال أنا انتا سنتنا مستطوط كومنت لي أسكم تولين لشانا لوا ديسك هونو لايك شير سبسكريب نوالبك شانا ولنا برتاتو بكت اسكم نكرين درس يمشاشو.